ምዕራፍ 11 የኢምፓየር ራዮች ጥንታዊ ሮማውያን መሸነፍ ብርቃቸው አልነበረም። በታሪክ ውስጥ እንደታዩት ታላላቅ የኢምፓየሮች ከፍልሚያ ቢሸነፉም ጦርነትን ግን ያሸንፉ ነበርም። ጥቃትን ሁሉ ተቋቁሞ የማይጸና ኢምፓየር ሊባል አይችልምና ከክርስቶስ ልደት በፊት በሁለተኛው ዓመት ዓለም መካከል ላይ ከሰሜን አይቤሪያ የሚነሳው ወሬ ለሮማውያን ሊዋጥላቸው አልቻለም። እዚህ ግቢ የማትባል ኑማንቲያ የተባለች ተራራማ ከተማ ባህረ ገብ በሆነው ስፍራ የሚኖሩ ቀደምት የኬልት ነዋሪዎች ከሮማውያን የጭቆና ቀንበር ለመላቀቅ ትግል ጀምረዋል የሚል ነው። በወቅቱ ሮማውያን በአጠቃላይ ከሜዲትራኒያን አካባቢ እንዲህ አደረጋችሁ ተብለው የማይጠየቁ ገዢዎችና ጌቶች ነበሩ። ሮማውያን የሜቄዶናውያን የሰሉሲድ ኢምፓየርን የግሪካውያንን የካርቴጅ ከተሞችን ወደ አመድነት ቀይረዋል። ኑሚያንያኖች ከጠንካራ የነጻነት ፍቅርና ለጠላት አስቸጋሪ ከሆኑ መሬቶቻቸው በስተቀር ሌላ በእጃቸው ምንም አልነበረ። እነኚህ ሕዝቦች በተደጋጋሚ ጦር ቢላክባቸውም አልማረክና አልሸሽ ብለው ባልበገር ባህሪ ጦሩን አሳፈሩ። ከክርስቶስ ልደት በፊት በ134 የሮማውያን ትዕግሥት ተሟጠጠ። ምክር ቤቱ ስኪፒዮ ኢማሊያነስ የተባለውን ካርቴጅን ድምጥ ማጧን ያጠፋ የተከበረ የጦር ጀነራል ከኑማንያኖች ጉዳይ መላን እንዲያበጅለት ላከው። ወደ ስፍራው ሲንቀሳቀስ ከ30,000 በላይ ወታደሮች ተሰጥተውት ነበር። ስኪፒዮ የኑማንያኖችን የፍልሚያ ጥበብና ጠንካራ መንፈስ በማክበር የራሱን ወታደሮች ባላስፈላጊ ውጊያ መስዋዕት ማድረግ አልፈለገም። በመሆኑም ኑማንያን ከመፋለም ይልቅ ዙሪያዋን እንድትከበብ አደረጋት። ከዚህም ከቀሪው ዓለም እንዳትገናኝ ሆነች። ይህ ስልቱ ጊዜ ወስዶ ቢሆንም በረሃብ ሥራውን ሠራ። ከአንድ ዓመት በኋላ ቀለባቸው አለቀ። ኑማንያንስ ምንም ተስፋ እንደሌላቸው በተረዱ ጊዜ ከተማቸውን በሙሉ አቃጠሉ። እንደ ሮማውያን እማኞች ከሆነ አብዛኞቹ የሮማውያን ባሪያ ከመሆን ሞትን በመምረጥ ራሳቸውን አጠፉ። ከዚያ በኋላ ኑማንያ የስፔኖች የነጻነትና የጀግንነት አርማ ሆና ቀርታለች። ሚጉዌል ዲ ካርቫንቴስ የዶን ኪዮቴ ደራሲ የኑማንያ ከበባ በሚል አሳዛኝ ታሪክ ላይ የተመሠረተን ትረካን ጽፏል። ጽሑፉ የሚያልቀው ከተማዋ ወደ ትቢያ ስትቀየር፣ ነገር ግን ታላቋ ስፔን በራእይ ተገንብታ ነው። ገጣሚያን ስለ ተጋዳላዮቹ ከፍ ባለ ድምፅ አንብበዋል። ሳሊያን ሸራ ወጥረው ስለ ከበባው የሚያሳዩ ስዕሎችን ስለዋል። በ1882 የኑማንያ ፍርስራሽ አገራዊ ቅርስ ተደርጎ በመታወጁ ቦታው የስፔን አርበኝነትን የሚያሳይ ቅዱስ ስፍራ በመባል የሚጎበኝም ሆኗል። በ1950ዎቹና 60ዎቹ በስፔን ተወዳጅ የኮሚክ መጽሐፍ የነበሩት ሱፐርማንና ስፓይደርማን አልነበሩም። ይልቁንም የኤል ጃባቶን በብናብ የተሳለ የጥንታዊ አይቤሪያዊ ጀግና ሲሆን ከሮማውያን ወራሪዎች ጋር እየተፋለመ ነበር። ገድሉን የሚያሳዩ ነበሩ። ጥንታዊ ኑማንያኖች በስፔናውያን ዘንድ እስካሁን ድረስ የጀግንነትና የአርበኝነት አርማ ተደርገው ይወሰዳሉ። ለአገሪቱ ወጣት ትውልድም እንደ አርያ ተደርገው ይታያሉ። ስፔናውያን አርበኞች ኑማንያኖችንና በስፓኒሽ ቋንቋ ያሞግሳሉ፣ ያወድሳሉ። ይሁን እንጂ
اسپینیانو چو یه نیمی ادرگود کلاتین به تولده ی رومانس قان قانو نومانیان سین نگروی نبرو آون دبساو به تفاو یه سیلتیک قان قانو سرفانتیز یه نومانتیا کبابانیز آفو بلاتین فیدلاتنو تئاتر روسی تهدگمو بر رومانیان یه مدل تقبوشنو نومانیا تئاتر آل نبرات የኑማንያን ጀግንነት የሚያደንቁ የስፔን አርበኞች ታማኝ የሮማን ካቶሊክ ቤተክርስቲያን አገልጋዮች ናቸው። ዋና መሪዋ እስካሁን ድረስ በሮም የሚቀመጥ የአምላኳም ስም በላቲን ብቻ እንዲጠራ የምትፈልግ ቤተክርስቲያን። በተመሳሳይ ዘመናዊው የስፔን ህግ ከሮማውያን ህግ የተቀዳ ነው። የስፔን ፖለቲካ የተገነባው በሮማውያን መሰረት ላይ ነው። የስፔን ምግብ ባህል ሞነኪና ህንጻ ካይቤሪያ ሴልቲካውያን ይልቅ ሁለታው ከሮማውያን ነው። በቅርስ ከመዘገቡት የኑማንያ ፍርስራሽ ውስጥ አትርፈው የጠበቁት አንዳች ነገር ያለ አይመስልም። ሌላ ቀርቶ ታሪካቸውን ራሱ ከኛ የደረሰው ምስጋና ይግባቸውና በሮማውያን ታሪክ ጻፍት አማካኝነት የኑማንቲያን ታሪክ በሮማውያን ታዳሚዎች ልክ የተሰፋ ነበር። በስሜት እንዲያዳምጡት ሲባል ነጻነት አፍቃሪ ባርቤሪያንስ ወይም ጨካኞች ተብሎ ነው የተተረከው። ሮማውያን በኑማውያን ላይ የተቀናጁት ድል የተሟላ ከመሆኑ የተነሳ ደብዛቸው የጠፋው የኑማንያን ትውስታ የራሳቸው ያክል ሆኖ ይሰማቸዋል። በርግጥ እንዲህ ያሉ ታሪኮች የምንወዳቸው አይደሉም። ምክንያቱም ተበዳዮች ሲያሸንፉ ማየትን እንፈልጋለን። ነገር ግን ፍትህ በታሪክ ውስጥ ሰፍኖ አያውቅም። በታሪክ ውስጥ የታዩ አብዛኞቹ ባህሎች ውሎ አድሮ በጨካኝ ኢምፓየር ሰራዊቶች ያለ ርህራሄ ተበልተዋል። በመደምሰሳቸው የተነሳም ሙሉ ለሙሉ ተረስተዋል። ኢምፓየሮች ራሳቸው የጊዜ ጉዳይ ሆኖ ነው እንጂ ይወድቃሉ። ነገር ግን አብዛኛውን ጊዜ በቀላሉ ሊጠፉ የማይችል ሀብታም የሚባል አሻራን ተተው ያልፋሉ። በአንደኛው ክፍለ ዘመን ያሉ ሁሉም ህዝቦች ማለት ይቻላል ያንዱ ወይም የሌላው ኢምፓየር ትውልዶች ናቸው። ኢምፓየር ማለት የፖለቲካ ስርዓት ሲሆን ሁለት ወሳኝ የሆኑ ባህሪያቶች አሉት። የመጀመሪያው ለኢምፓየር ማዕረግ ለመብቃት ቁጥራቸው የበዛ የተለያዩ ህዝቦችን መግዛት አለበት። እያንዳንዳቸው የተለያየ ባህላዊ ማንነትና ግዛት ያላቸው መሆንም አለባቸው። ምን ያህል የተለያዩ ህዝቦች ለሚለው ሁሉ ወይም 3 በቂ አይደለም፣ 2 ወይም 3 በቂ አይደለም፣ 20 ወይም 30 ደግሞ ይበዛል። ስለዚህ የኢምፓየር እጣ በእነዚህ መካከል መሆን አለበት። ሁለተኛ ኢምፓየሮች የሚለዋወጥ ድንበር ያላቸው ሲሆን ያዩቱን ሁሉ የመጠቅለል ገደብ አልባ ፍላጎትም አላቸው። መሰረታዊ የሆነ መዋቅራቸውና ማንነታቸው ላይ ምንም ለውጦችን ሳያደርጉ ያገኙትን ግዛትና ሀብት በሙሉ እየጠራረጉ ይወስዳሉ። ክልሉን የራሳቸው ያደርጋሉ። ለምሳሌ የዛሬዋ ብሪታንያ የተባለችው ሀገር በመንግስቷ ላይ የመዋቅራዊና የማንነት መሰረታዊ ለውጦችን ሳታደርግ በድንበሯ ላይ ለውጦችን ብቻ በማድረግ ማስፋት አትችልም። ነገር ግን ከመቶ ዓመታት በፊት በመድራችን ላይ የሚገኝ ማንኛውም ስፍራ በብሪታንያ ኢምፓየር ስር የመውደቅ እድል ነበረው። የባህል ልዩነቶችና የድንበር መለዋወጥ ለኢምፓየሮች ልዩ የሆነውን ባህሪያቸውን ብቻም አልሰጣቸውም፣ ይልቁንም በታሪክ ውስጥ ዋነኛ ሚና እንዲኖራቸው አድርጓቸዋል። ምስጋና ለነኚህ ሁለት ባህሪያት ይግባውና ኢምፓየሮች በልዩነቶች የተሞላውን የጎሳዎችና የነገዶችን ቡድን ወደ አንድነት በማምጣት በአንድ የፖለቲካ ጥላ ስር እንዲተዳደሩ በማድረግ የሰው ዘር እርስ በርሱ እንዲያያዝ መንገዶችን ከፍተዋል። ምድራችንንም ወደ አንድ ስነ ምድራዊ ክልል ሊለውጡም ችለዋል። አጽንኦት መስጠት ያለብን ኢምፓየር መገለጫዎች ተደርገው የተወሰዱ የባህል ልዩነቶችና የሚለዋወጥ ድንበር ከኢምፓየሩ መገኛ
ከመንግስቱ አወቃቀር ከድንበሩ ከህዝቡ ብዛት ይልቅ ዋና መስፈርት ተደርጎ መወሰዳቸው ነው። ኢምፓየር የግድ ወታደራዊ ወራራዎችን ተከትሎ መምጣትም አይተበቅበት። የአቴናውያን ኢምፓየር ህይወት የጀመረው በበጎ ፈቃደኛ ሊጎች ነው። የሃብስበርግ ኢምፓየር የተወለደው በጋብቻ አማካኝነት በተፈጠረ የቤተሰብ ትስስር ነው። እንዲሁም ኢምፓየር በጨቋኝ ንጉሰ ነገስት መመራት የግድም አይደለም። በታሪክ ውስጥ ተወዳዳሪ የሌለው የብሪታንያ ኢምፓየር ይመራ የነበረው በዲሞክራሲ ነበር። ሌሎችም ዲሞክራሲያዊ ወይም ቢያንስ ሪፐብሊካን የሆኑ ኢምፓየሮች በዘመናዊው ደች ፈረንሳይ፣ ቤልጅየም እና አሜሪካ ኢምፓየሮች እንዲሁም ጥንታዊ የሚባሉ ኖቭጎርድ፣ ሮም፣ ካርቴጅ እና አቴንስ ኢምፓየሮች በተጨማሪ መጥቀስ ይቻላል። ስፋትም እንዲሁ ለኢምፓየር መስፈርትነት መዋል የለበትም። ኢምፓየሮች ኢምንት ሊባል በሚችል ደረጃ መሆን ይችላሉ። የአቴናው ኢምፓየር የሰመረለት ተብሎ ነገር ግን ስፋቱም ሆነ የህዝብ ብዛቱ ከዛሬዋ ግሪክ በእጅጉ ያንስ ነበር። የአስቴክ ኢምፓየር ከዛሬዋ ሜክሲኮ የሚያንስ ነበር። ይሁን እንጂ ሁለቱም ኢምፓየር መባል ሲችሉ የዛሬዎቹ ግሪክና ሜክሲኮ ግን አይደሉም። ምክንያቱም ቀደምቶቹ ቀስ በቀስ ብዙ የተለያዩ የፖለቲካ ክፍሎችን መቆጣጠር ሲችሉ፣ ቀጣዮቹ ግን ያ ባህር የላቸውም። አቴንስ ከመቶ በላይ የሚቆጠሩ ቀድሞ ነጻ የነበሩ ከተሞችን ገዝታለች። አስቴኮች ደግሞ ግብር የሰበሰቡባቸው መረጃዎችን እንደማኝ ከወሰድን 371 የሚሆኑ የተለያዩ ነገዶችን ገዝተዋል። ነገር ግን ይህንን ያክል የተለያየ የሰዎች ስብስብ ጨፍልቆ እንዴት ወደ አንድ ግዛት ማምጣት ሊሳካ ቻለ ብለን ስንጠይቅ፣ ሊሳካ የቻለበት ዋነኛ ምክንያት በወቅቱ በዓለማችን ብዙ የተለያዩ ነገዶች በየቦታው ተበታትነው በትናንሽ ቡድኖች ከአሁኑ ሰው በተለየ አነስተኛ መሬቶች በመያዝ ይኖሩ ስለነበር ነው። በሜዲትራንያንና በዮርዳኖስ ወንዝ መካከል የነበረው መሬት ዛሬ ላይ የሁለት ሕዝቦች ፍላጎት ለማሟላት አልሳካ ብሎት የሚታገል ክልል በመጽሐፍ ቅዱስ ዘመን ብዙ የተለያዩ አገሮችን፣ ነገዶችን፣ ንጉሶችና ነገስታቶች ከተሞችን ሁሉ ያስተናገደም ነበር። ኢምፓየሮች በዓለማችን ላይ የነበሩ እጅግ በጣም ብዙ ነገዶች ልዩነታቸውን በማጥበብ እንዲቀንስ ምክንያት ሆነዋል። የኢምፓየር ሰረገላ የተለያዩ ነገዶችን ልዩ መገለጫዎች ቀስ በቀስ እያጠፋና እንደ ኑማንያ እያየን እየሞረደ ወደ አዲስና ትላልቅ ቡድኖች እያቀላቀለ ከዛሬው ዓለም ላይ አድርሶናል። ክፉ ኢምፓየሮች ዛሬ ላይ ከፋሽስት ቀጥሎ ስሙ በመዝገብ ላይ በክፉ የሚነሳው ኢምፔሪያሊስት ነው። ዘመናዊ ኢምፓየሮች ትችት በሁለት መንገድ የሚገለጽ ነው። አንደኛ፣ ኢምፓየሮች ሥራ አይወዱም፣ እቅዳቸውም አይሰራም። በመሆኑም በረዥም ጊዜያት በአንድ ግዛት ስር ብዙ ሕዝቦችን ይዞ በተሳካ ሁኔታ ማስተዳደር የማይቻልና የሚደናቀፍ ነው የሚል ሲሆን፣ ሁለተኛው መሳካት የሚችል ቢሆን እንኳ እንዲሳካ ሊፈቀድለት የሚገባም አይደለም። ምክንያቱም ኢምፓየሮች የሴራና የክፋት ምንጮች በመሆናቸው የጥፋትና የብዝበዛ ሞተሮች ናቸው። እያንዳንዱ ሰው ራሱን በራሱ የማስተዳደር መብት አለው። በመሆኑም በሌሎች መገዛት የለበትም። ከታሪክ አንጻር ሲታይ የመጀመሪያው አርፍተ ነገር ምንም ስሜት የማይሰጥ ነው። ሁለተኛው ደግሞ በችግሮች የተተበተበ ነው። እውነታው ግን ኢምፓየር ዓለማችንን ላለፉት 2500 ዓመታት በላይ ሲያስተዳድር የነበረ የፖለቲካ አደረጃጀትና ስርዓት ነው። አብዛኛዎቹ ሕዝቦች ላለፉት 2500 ዓመታት የኖሩት በኢምፓየሮች ጥላ ስር ነው። በተጨማሪም ኢምፓየር የተረጋጋ የሚባል የመንግስት አመሰራረትም ነው።
አብዛኞቹ ኢምፓየሮች አመጾችን በቀላሉ ነበር በቁጥጥር ስር የሚያውሏቸው። በአጠቃላይ ኢምፓየሮች ህልውናቸው ፈተና ያጋጥመው የነበረው የውጭ ወራሪ ኃይል ከመጣባቸው ወይም በአመራር አካባቢ እርስ በርስ ከተከፋፈሉ ከነበረ ነው። በታሪክ እንደሚታወቀው ደግሞ በግዛት የተያዙ ህዝቦች ራሳቸውን ከጭቆና የማላቀቅ ብዙም ዝና የላቸው። አብዛኞቹ ህዝቦች ለብዙ መቶ ዓመታት እንደተገዙ ቆይተዋል። በአጠቃላይ ገዢ የነበሩ ኢምፓየሮች አብዛኛዎቹ ህዝቦች ከነባህላቸው ቀስ በቀስ በማላመጥ ደብዛቸው እንዲጠፋ አድርገዋቸዋል። ለምሳሌ የምዕራብ ሮማን ኢምፓየር በስተመጨረሻ ተሳክቶለት የጀርመን ነገዶችን ከክርስቶስ ልደት በኋላ በ406 ሲሆር ኒማንቲያን፣ አርቨርኒ፣ ሄልቬቲያንስ፣ ሳምናይቲስ፣ ሉስታኒያን፣ አምብሪያንስ፣ ኢትሩስካንስ እና ሌሎች በመቶ የሚቆጠሩ የተረሱ ህዝቦች ቀድመው በሮማንያ ከመቶዎች ዓመታት በፊት የተገዙ ህዝቦች በአንድ አጋጣሚ እንኳን ተመልሰው ዝቅ አላሉም። ሁሉም ደብዛቸው ከናካቴው ጠፍቶ ነው የቀረው። ከነኚህ ከጠፉ ነገዶች ጋር የዘር ሐረግ ትስስር አለን የሚሉ ቋንቋቸውን በአንድ ወቅት ይናገሩ የነበሩ የእነርሱን አማልክት በአንድ ወቅት ያመልኩት የነበሩ የእነርሱን አፈ ታሪክ ገድል የሚተርኩ ህዝቦች ዛሬ ላይ የሚያስቡት የሚናገሩትና የሚያመልኩት እንደ ሮማውያን ሆኗል። የአንድ ኢምፓየር መወገድ ወይም ማፈግፈግ በአገዛዙ ዝር ለነበሩ የተለያዩ ህዝቦች ነጻነትን አምጥቶ ወደ ቀደመ ማንነታቸው ይመለሳሉ ብለን እንጠብቅ ይሆናል። ይሁን እንጂ አብዛኛውን ጊዜ የሚሆነው አንድ አሮጌ ኢምፓየር ሲወገድ ወይም ሲያፈገፍግ ክፍተቱን ተጠቅሞ ሌላ አዲስ ኢምፓየር መተካት ነው። ይህ ሁሉ እንደ መካከለኛው ምስራቅ ወለል ብሎ የታየበት ስፍራ ደግሞ የለም። በክልሉ የሚታየው ህብረ ፖለቲካ ማለትም የኃይል ሚዛናቸው የተጠበቀና ራሳቸውን የቻሉ ብዙ የፖለቲካ ድርጅቶች ከሞላ ጎደል የድንበር ችግሮች ጋር መኖራቸው ባለፉት በርካታ ዓመታት ውስጥ በማንኛውም ጊዜ ይህ ሁኔታ እንዲሁ ሊኖር ችሏል። እንዲህ ያለ ገጠመኝ በመካከለኛው ምስራቅ ለመጨረሻ ጊዜ ታይቶ የነበረው ከክርስቶስ ልደት በፊት በ8ኛው ዓመተ ዓለም ነበር። ማለትም ከ3000 ዓመታት በፊት አካባቢ የኒዮ አሲሪያን ኢምፓየር መነሳትን አንስቶ ከክርስቶስ ልደት በፊት በ8ኛው ዓመተ ዓለም ላይ ማለት ነው እስከ 20ኛው ክፍለ ዘመን መካከል ባለው የብሪታንያ የፈረንሳይ ኢምፓየር መውደቅ ድረስ የመካከለኛው ምስራቅ ከአንዱ ኢምፓየር እጅ ወደ ሌላው ልክ እንደ ዱላ ቅብብል ውድድር ሲዘዋወር ነው የኖረው። ብሪታንያና ፈረንሳይ በመጨረሻ ዱላውን ሲጥሉ አርሜኒያኖች፣ አሞናይቶች፣ ፎኒኪያኖች፣ ፋልስታይኖች፣ ማኦባይቶች፣ ኤዶማይቶችና ሌሎችም በአሴራያኖች ተይዘው የነበሩ ህዝቦች ደብዛቸው ከጠፋ ቆይቶ ነበር። በርግጥ የዛሬዎቹ አይሁዶች፣ አርሜኒያኖች፣ ጆርጂያኖች በሆነ የፍትሐዊነት ደረጃ የጥንቱ መካከለኛ ምስራቅ ህዝቦች የዘር ሐረጋቸው የሚመዘዝበት እንደሆነ ይሞግታሉ። ይሁን እንጂ ይህ በራሱ ስለ ሁኔታው የሚመሰክርም ነው። ምንም እንኳ የተጋነነ ቢሆንም ለምሳሌ የዘመናዊ ዓለም አይሁዶች ፖለቲካዊ፣ ኢኮኖሚያዊ እና ማኅበራዊ ክንውኖችን ብንመለከት የጥንቱ የአይሁድ መንግሥት ባህሎችን ከማንጸባረቅ ይልቅ ላለፉት 2000 ዓመታት በቆዩባቸው የኢምፓየር ዘመናት የነበሩት ባህሎችና ወጎች ተወርሰዋል። ንጉሥ ዳዊት ዛሬ ላይ ነቅቶ ሰዎች የምስራቅ አውሮፓንን ልብሶች ለብሰው የጀርመን በሆነው የኢዲሽ ቀበልኛ ቋንቋ እየተናገሩ
اليوم بتالمود بتسقف يبابيلونا ويانسندلا ما بك عيالي لو كركروتش ياد الرجو يروساليم المكرابوتشن بملكت قالات هاتروت غراند ميكا بالمجمد هيكب دم مكنياتهم بتنتو يا يهود منجست كأنني هولو نغروت عنداتشوم بسفراو ليال نبرو منانو عند امپاير مجمباتم مونة هلن ناون ماس قطل عبزان يون قزي بزو هزبوچن ماك ومي عبالي اللو هونيتا ياله الرهراي مج افچفن يفدلقال قزي افچفاي ترفوتن بيون موج يلي اللو كباديون چكونا يتبق اچوال مدبن يا بونة يا امپايرا قزاز شان تاوست يمن ناگن يوت اورنت بارنت كا كي اي مبارر قزوتنا يزر ما تفات ونجلوشنا اچوو رومايانوج ككريستوس لدت بوالا بسماني اسوستلي اسكوتلاندوچن سيورو كاكاوابيو كالي دوناويانن نگدوچن كفتنيا يونا يملسو ماتقات گتمو اچوال يسلام تري بيكر ملاچوم علاق اچو كالگاكس لسلامو تري ملس سيست نانتا يالم شفتوچ بلو كتراچو بوالا لبزبزا لفجتنا لزرفيا امپائر يميل سمسطا چوت اگر مدرون کات افا چوبوالا سلام تلو تالا چو نبر يالو يه مالت گن امپائروش لسول جوش واغا يالو نگرالا برکتوم يمي اسن يايدل هلونم امپائر زمنات کلم مرتو تقور مكبات عبزان يون يسول جوش بحالنا تاريك عشارون عالم قبل الفو ترفوم مدم ساس يونان የኢምፓየር ሊቃኖች ከወረራቸው ያገኙትን ሀብት ትርፍ ከተጠቀሙበት ጠንካራ ሰራይት ለመገንባት ብቻም አልነበር ፍልስፍናን ኪነ ጥበብን የፍትህ ስርዓትን ልግስናንና ሌሎች መልካም ነገሮችን ለማስፋፋትም ተጠቅመውበታል ከፍተኛ የሚባሉት የሰው ልጅ ባህል ስኬቶች ተከትለውም የመጡት በግዛት ከመያዙ ህዝቦች ጭምርም ነው رومايان امپيرياليزم يميگن يحابد سيسيرو سينيكان قدوس اوغستينن يگيزينا يحابد نسانت نوراچو سلليلوش نگروچن دياسبونا انديسفو اسچلواچوال زاري لاي عالم لغوبنيت يميگورفبت تاج محل يتسرو موغال كهنداويان ببزبزا بسبسبونا باكماچو حابد تمسرتون الازيا አይሳ ካም ነበር የሃብስበርግ ኢምፓየርም ቢሆን ይገዛቸው ከነበሩት ስላቪኮች ሃንጋሪያኖችና ሌሎች ሮማንያን ቋንቋ ተናጋሪ አውራጃዎች የሰበሰቡት ትርፍና ሀብት የናሃይድን ደሞዝና የነ ሞዛርትን ኮሚሽን ከፍሏል የትኛውም የካሊዲያን ጻፊ የካልጋ ከስን ንግግር ለትውልድ ስፍዋል አቆየ መስጋና የሚደርሰው ጽፈው ላቆዩት የሮማውያን ነገስታት ታሪክ መዝጋቢዎች ታሲተስ ነው በርግጥ ታሲተስ ራሱ ምናልባትም ፈጥሮ ጽፎት ይሆን ይሆናል ዛራይ ላይ አብዛኞቹ ሙራን ታሲተስ የካልጋ ከስን ንግግር ብቻም ሳይሆን የካልጋ ከስን ገጸ ባህሪ ራሱ ፈጥሮ ጽፎት ነው ብለው ያምናሉ የካሊዶኒያን አለቃ ታሲተስና ሌሎች የሮም ከፍተኛ ባለስልጣናት ስለ ሀገራቸው ሲያስቡ ለነበረው ነገር በሙሉ ካልጋሰስ አፈቀላጥ የሆኑ እንዲያገለግላቸው የተፈጠረ ነው ይላሉ። ነገሩ ከልህቃኖች ከኪነ ጥበብ ባለፈ አሻግረን በተራ ሰዎችና ህዝቦች አንጻር አተኩረን ብናየው የኢምፓየር አሻራ በአብዛኛው ዘመናዊ ዓለም ባህል ውስጥ ሳይቀር በስፋት እናገኘዋለን ዛሬ ላይ አብዛኞቻችን የምንናገረው የምናስበውና የምናልመው በቀደምት አያቶቻችን አንገት ላይ ሰይፍ ተደግኖ ባጠኑት የኢምፓየር ቋንቋዎች ነው ያንዱ ቋንቋ ተደፍጥጦ የኢምፓየሮች ቋንቋ ነክሶ ነው አብዛኞቹ ምስራቅ ኢሲያውያን የሚናገሩትም ሆነ የሚያልሙት ባህን ኢምፓየር ቋንቋ ነው መነሻው የትም ይሁን የት የሁለቱ አሜሪካ ጉሩዝቦች ካላስካ
قب مريتا كوابيو تسك ماجيلان يرقت أبت الدجاف درس ولو مالتي تشالان يمين نقاقروت كاراتو يمپاير قوانقوا باندونو اسبانيش بورجوغيز فرنش ويم منجيليزين ياونو زمناي عالم قبس آيان يمين نقاقروت عربينيانو راسات چون يمي قطروت اندا عرب زاري لاي كالبات شو يميامنوت يا عربي امپاير بسابات تنياو كفل زمن قبس ان بتاكو تاتر يا عربي امپاير يه امپاير بزمنو بامس وبتنا هقون بتلالفو بتلاي كبرتو كبرت يت انكرا كندون عصارفو يقزام زاري لاي 10 مليان يميونو يدوو افريكا زولوش باسرازت ان انيو متو كفل زمن ودو على عمل السبلو سلنبرو ينقداتشو كبر النازلنا يسبالو من امن قواب زانيو تسووش يزولو امپاير اندين اكس كتواد دكو نقدو يزر هارك يمين مززون ديهم بدما فاساش تورنت كزولو امپاير غار وهدا تياد الرقو قدماتو جيت تغنيو بيهون امن قواب مالتن انتاوي هونو قلس ماسر جالا چو كمي بارو تي يمجم مريا هونو كا كرستوس لدت بفيت بولدتشي ولد متو خامسا آمت عالم بتالاكو سارگوني مرين برو يا آكاديان امپاير نو سارگون زنناوي جمرو يا كيش نگوز كهونا بوالا سيهون كيش بميسو بوتاميا تگنين برج عنستنيا كتماني بدگیت اثر تامه تاتوست گن ایدلم هولونم ی میسوپوتامیا کتموچی قرنا ک میسوپوتامیا وچ یالوتن ی تلیایو تلالق گزاتوچولو بقدطرو سر سیادرگ لیادرگاچوچلوال سرگون ملاو عالمن اند تکوتاترا ادرگو ی گورر نبرم اونتاو گن یرسو ی بلاینت ک فارس بحر سلاتی اسکا میدیترانیان አብዛኛው የዛሬዎቹ ኢራቅ ሶሪያ ክፍሎች እንዲሁም ጥቂት የሚባሉ የዘመናችን ኢራንና ቱርክ አካባቢ ነበር። የአካዲያን ኢምፓየር ከመስራቹ ሞት በኋላ ብዙም አልቆየም። ይሁን እንጂ ሳርጎን ትቶ ያለፈው አሻራ በዘመናት ውስጥ መራመድ ችሏል። ከሞተ በኋላ በነበረው 1700 ዓመታት የአሲሪያን የባቢሎናውያን የኬጥያውያን ነገስታት የሳርጎንን ፈለክ በመከተል ነርሱም ዓለምን ሁሉ እንደተቆጣጠሩ አድርገው ሸለለዋል። ከክርስቶስ ልደት በፊት በ550 ዓመተ ዓለም አካባቢ ግን የፋርሱ ሳይረስ ከሁሉም የሚልቅና የሚደንቅ ሌላ ጎራ ይዞ መጥቷል። የአሲሪያኖች ነገስታት ምንጊዜም የአሲሪያን ነገስታት ሆነው ነው የቆዩት። አለምን በሙሉ ተቆጣጥረናል ብለው ሊያውጁ እንኳን ለአሲሪያ ክብርና ዝና ሲሉ ያደረጉት ጀብደኝነት እንደሆነ ግልጽ ነበር። ለዚህ ኃይን ላወጣ ተግባራቸው ይቅርታ እንኳን ጠይቀውም አያውቁም ቅርም አይላቸው። በሌላ ጎኑ ደግሞ ሳይረስ አለምን እየገዛ እንዳለ ብቻም ሳይሆን ይህን የሚያደርገው ለመላው የሰው ልጅ ሲል እንደሆነ አውጇል። እንዲላል የምንኖራችሁ ለራሳችሁ ጥቅም ስንል ነው እያለ ተመጻድቋል። ሳይረስ በወረራ ያዛቸው ህዝቦች እንዲወዱት ጭምር ፈልጓል። በፋርስ ቅኝ ግዛት ስር በመውደቃችሁ እድለኞች ናችሁ ሲልም ተናግሯል። ከሳይረስ አዲስ አቀራረብ ውስጥ ታዋቂውና እንደ ምሳሌ የሚጠቀሰው በኢምፓየሩ ጥላ ስር ወደ ባቢሎን የተሰደዱ አይሁዳውያን ወደ አይሁድነት አገራቸው ተመልሰው ቤተ መቅደሳቸውን በዚያው እንዲመሰርቱ የሰጠው ትዕዛዝ ሲሆን በተጨማሪም ለሂደቱ መሳካት የሀብት ድጋፍ እንደሚያደርግ ማወጁ ነው። ይህ ሁኔታ በህዝብ ዘንድ በጥሩ እንዲታይ አስችሎታል። ሳይረስ ራሱን ባይሁዶች ላይ በግዳጅ እንደነገሰ ንጉሰ ነገስት አድርጎ አላየ። ይልቁኑ ያይሁዶችም ንጉስ እንደሆነና ለነርሱም ደንነት እንደሚገባ ነው ያሳየው። አገዛዙ የመላው ዓለም ነዋሪዎችን ተጠቃሚ እንደሚያደርግ ሲናገር ለሰው አስገራሚ የሚባል ነበር። የዝግመተ ለውጥ ሆሞ ሳፒያንስ ወይም ጠቢብ ሰዎችን
እንደማንኛውም ማህበራይ አጥቢ እንስሳ ለባዳን ጥላቻ እንዲኖራቸው አድርጓል። ሰዎች ራሳቸውን ምን ጊዜም በሁለት የተለያዩ ጎራዎች የመከፈል ዝንባሌ አላቸው። እኛ እና እነርሱ እኛ እየተባሉ የሚገለጹት እንደኛ ያለ ቋንቋ የሚናገሩ እንደኛ ያለ ሃይማኖት ያላቸው የኛኑ ወግና ስርዓት የሚከተሉ ናቸው። ይህ ከሆነ እርስ በርስ አንዱ ስለሌላው ኃላፊነት ይሰማዋል። ነገር ግን ለእነርሱ አያገባንም። እኛ ምንጊዜም ከእነርሱ እንለያለን። በመሆኑም ምንም ውለታ ልናደርግላቸው አይገባም። እነርሱን በእኛ ግዛት ውስጥ በፍጹም ልናያቸው አንፈልግም። እንዲሁም በእነርሱ ግዛቶች ውስጥ ስለሚሆኑ ነገሮች ቅንጣት ታክል አያገባንም። ሰው እንኳን መስለው አይታዩንም። በሱዳን ውስጥ በሚኖሩ የዲንካ ማህበረሰቦች መሰረት ዲንካ ማለት ህዝቦች ማለት ነው። ዲንካ ያልሆኑ ሰዎች ሰዎች አይደሉም። ዲንካዎች መራር ጠላት የሚሏቸው ኑኤሮችን ነው። በኑኤር ቋንቋ ኑኤር የመጀመሪያ ሰው ማለት ነው። ከሱዳን በረሃዎች በሺዎች በሚቆጠሩ ኪሎ ሜትር በምትገኘውና በቀዝቃዛ በረዶ በተሸፈነችው አላስካ እንዲሁም በሰሜን ምስራቅ ሳይቤሪያ ዮፒኮች ይኖራሉ። በዮፒክ ቋንቋ ዮፒክ እውነተኛ ሰዎች ማለት ነው። ከነዚህ የጎሳ ልዩነቶች በተቃራኒ የኢምፓየር ኢምፔሪያል ርዕዮተ ዓለም ከሳይረስ ጀምሮ ወዲህ ስንመጣ አካታችና ሁሉንም የሚያቅፍ እየሆነ መጥቷል። ምንም እንኳን በገዢዎችና በተገዢዎች መካከል የነገድና የባህል ልዩነቶች ላይ አጽንኦ የሚሰጥ ቢሆንም ለመላው ዓለም መሠረታዊ አንድነት ዕውቅና በመስጠት ሊገነዘበው ችሏል። በሁሉም ቦታዎችና ጊዜያት ገዢ የሚባሉ መሠረታዊ መርሆችን የያዘ ወጥ አካሄድ እንዲኖር መሰረት ጥሏል። በዚህም በአጠቃላይ የሰው ልጆች የጋራ ኃላፊነቶች ላይ ትኩረት እንዲኖር አመላክቷል። የሰው ዘር እንደ አንድ ትልቅ ቤተሰብ እንዲታይ፣ የወላጆች ልዩ መብት ከልጆች ደህንነት ጋር ኃላፊነት ጋር መሳ ለመሳ እንዲሄድ አቅጣጫን ሰጥቷል። ይህ የኢምፔሪያል ራዕይ ከሳይረስና ከፋርስ ተነስቶ ወደ ታላቁ እስክንድር ከእነርሱ ተነስቶ ወደ ሄሌናውያን ወይም ግሪካውያን ነገሥታት፣ ሮም ነገሥታት፣ ሙስሊም ከሊፋዎች፣ የህንድ ስርወ መንግሥት በቅርቡም ወደ ሶቪየት ጠቅላይ ሚኒስትርና አሜሪካን ፕሬዚዳንት ሊደርስ ችሏል። በቀናነት የተሞላው ይህ የኢምፓየር ራዕይ ኢምፓየሮች ለሰው ልጆች ትክክለኛ መንገዶች እንደሆኑ፣ አማኝነት ለመስጠት እማኝነት ለመሆን አመቺ ሆኗል። ይህን ተከትሎም በተገዢዎች አማካኝነት በኢምፓየሮች ላይ የሚነሱ አመፃዎችን አፍ ለማስያዝ ብቻም ሳይሆን ነፃ የሆኑ ህዝቦችን በኢምፓየሮች ላይ የሚታዩትን የመስፋፋት ሂደት እንዳይቃወሙ አግዷቸዋል። በሌሎች የዓለም አካባቢዎች ከፋርሶች ተመሳሳይ በሆነ መንገድ ነገር ግን ራሱን ችሎ ኢምፓየሮችን የመመስረት ሙከራ ተደርገዋል። በተለይ በመካከለኛው አሜሪካ ኢንዲያን በተባለው ክልልና በቻይናም ታይቷል። በቻይና የፖለቲካ ባህል መሰረት በምድር ላይ ያለው ስልጣን በሙሉ የሚመነጨው ከመንግስተ ሰማያት ቻን ቲያን ነው። መንግስተ ሰማይ እጅግ በጣም ብቁ የሆነና ሰው ወይም ቤተሰብ ይመርጣል። የሰማይን ስልጣን አደራም ይሰጣል። የሰው ወይም ቤተሰብ ከመንግስተ ሰማይ በታች ቻን ቺያ ባሉ ነገሮች ላይ በሙሉ ባለስልጣን ይሆናል። ይኸውም የሆነው ለመላው ነዋሪዎቿ ሲባል ነው። በመሆኑም በዚህ መንገድ ባለስልጣን የሆነ በሁለንተና የዓለምም ገዢ ይሆናል። አንድ ገዢ ከመንግሥተ ሰማይ ስልጣን ካልተሰጠው አንዲት ከተማ እንኳን የማስተዳደር ሕጋዊነት የለውም፣ ከላይ አልተቀባም ለማለት ነው። ስልጣኑ ከላይ ከተሰጠው ደግሞ በመላው ዓለም ፍትህ፣ ሰላም፣ መረጋጋት የማስፈንና የማስፋፋት ግዴታ አለበት። የመንግሥተ ሰማይ ስልጣን ለብዙ አካላት በአንድ ጊዜ አይሰጥም። በመሆኑም ከባለ ስልጣኑ ውጪ ሌላ ነፃ ግዛት ራሱን ችሎ ሊኖር አይችልም። የሚፈቀደው
አንድነት አግዛት በአንድ መሪ ብቻ ነው። ወደ አንድነት ለመጣው የቻይና ኢምፓየር የመጀመሪያ ንጉሰ ነገስት የሆነው ቺን ሺ ዋንጊ ህዝቡን ሲቀጥፈው በስድስቱም የሁለንተና የዓለም አቅጣጫዎች ያሉ ነገሮች በሙሉ የንጉሰ ነገስቱ ናቸው። የሰው ልጅ ዱካ ያረፈበት ቦታ ሁሉ የንጉሰ ነገስቱ ያልሆነ የለም። ቅዱስነቱ ከሰው ልጆች አልፎ ለበሬዎች ፈረሶች ሳይቀር ይደርሳል። ከዚህ የማያተርፍ አንድም ነገር የለም። የእያንዳንዱ ሰው ደህንነት ያለው በእኔ ጥላ ስር ነው። በዚህም የተነሳ በቻይና ፖለቲካዊ አስተሳሰብና በቻይና የታሪክ ትውስታዎች ውስጥ የኢምፔሪያል ዘመን የሥርዓትና የፍትህ ወርቃማ ዘመን ተደርጎ ይወሰዳል። በምዕራባውያን የወርቃማ ዘመን ጅማሩ ተደርጎ የሚወሰደው ራሳቸውን የቻሉ ለኋላ የአገራት መመስረት ነው። ከቻይናውያን ፖለቲካዊ አስተሳሰብ አኳያ ግን ከምዕራባውያኑ ሁኔታ ፍትህ መዛባት የታየበት ምስቅልቅል የሚባል የጨለማ ዘመን ነው። ይህ አስተሳሰብ ለቻይና ታሪክ ትልቅ አንድምታም አለው። ምክንያቱም አንድ ኢምፓየር በወደቀ ቁጥር ይህ አውራ የሆነ ፖለቲካዊ አስተሳሰብ በአካባቢው የሚኖሩት ትናንሽ ኃይላት ተከፋፍለው ለድንክዬ ፍላጎቶቻቸው መርሆቻቸውን ከመውደቃቸው ይልቅ ወደ ታላቁ ጥምረትና ውህደት እንዲያልሙ ሁልጊዜ ገፋፍቷቸዋል። ይህ አስተሳሰባቸው በሚገርም ሁኔታ ሁልጊዜም ተሳክቷል። እነሱ እኛ ሲሆን ኢምፓየር እዚህም እዚያም ተበታትነው የነበሩ ብዙ ትናንሽ ባህሎችን ወደ ጥቂት ነገር ግን ትላልቅ ባህሎች በማዋሃድ ለሰው ልጆች አንድነት ወሳኝ ሚናን ተጫውቷል። የተለያዩ ሐሳቦች፣ ሰዎች፣ ቁሶች፣ ሸቀጦች፣ ቴክኖሎጂዎች በፖለቲካ ተሰነጣጥረው ካሉ ክልሎች ይልቅ በአንድ ኢምፓየር ስር ተጠቃለው ባሉ የተለያዩ ድንበሮች ውስጥ እየበለጠ በፍጥነት ተሰራጭተዋል። እንደውም አብዛኛውን ጊዜ ሐሳቦች፣ ተቋሞች፣ ወጎችና አንዳንድ ልማዶች ሆን ተብለው እንዲስፋፉ የሚደረጉት በራሳቸው በኢምፓየሮቹ ነበር። ይህን የሚያደርጉበት አንዱ ምክንያት የራሳቸውን ሕይወት ለማቅለልም ነው። አንዳንዱ አውራጃ የራሱን ሕግጋት የሚያራምድ፣ የራሱን የጽሑፍ ሥርዓት በሥራ የሚያውል፣ የራሱን ቋንቋና ገንዘብ የሚጠቀም ከሆነ ጠቅሎ በአንድ ኢምፓየር ውስጥ ማስተዳደር እጅግ እየከበደ ይመጣል። በመሆኑም ለሁሉም የሚያመች መደበኛ አሰራር መፍጠር ለንጉሠ ነገሥቱ እጅግ ጠቃሚና አስፈላጊ ነበር። ኢምፓየሮች ጠቅላይ የሆነ ባህል እንዲኖር ሁኔታዎችን በማመቻቸት ወደዚህ ይገፋፉበት ነበር። ሁለተኛውና ጠቃሚው ምክንያት ሕጋዊ ታማኝነትን ለማግኘት ነበር። ቢያንስ ከሳይረስና ቺንሺ ዋንጌ ጊዜያት ጀምሮ ኢምፓየሮች ለድርጊቶቻቸው ፍትሐዊነት ተጨንቀዋል። ስለ አንድ መንገድ ግንባታ አስፈላጊነት ወይም ደግሞ ደም አፋሳሽ ስለሆነ ጦርነት ሁልጊዜም ምክንያት እንዳለ ለማያያዝ ሞክረዋል። አንዳንድ ጊዜ እንደውም በዚህ መልኩ የሚያስፋፏቸው ባህሎች ገዢ ከነበሩት ኢምፓየሮች ይልቅ ተገዢዎች የበለጠ ጥቅሞችን አግኝተዋል። አንዳንዶቹ ጥቅሞች ምንም ድምፅ የሚያሰሙ ነበሩም። የሕግ ማስከበር፣ የከተማ ፕላን፣ መደበኛ የሆኑ ክብደትና ርቀትን የሚገልጹ የልኬት አሰራሮች፣ አንዳንድ ጥያቄ የሚነሳባቸው ቢሆንም የቀረጥና ግብር አሰባሰብ ሥርዓቶች፣ ወታደራዊ ምልመላዎች የንጉሠ ነገሥት አምልኳዊ ተግባሮች የሚጠቀሱ ናቸው። አብዛኞቹ የኢምፔሪያል ልሂቃን ለሰው ልጆች አጠቃላይ ደህንነት ከልባቸው እየሰሩ እንደሆነ ያምኑም ነበር። የቻይና ገዢ መደቦች የግዛታቸውን ጎረቤቶችና ሌሎች ባዕዳኖች ምንም ማንነት የሌላቸው ጨካኝ ሽፍቶች አድርገው በማሰብ የባህልን ጥቅም ከእነርሱ
ኢምፓየር ጥላ ስር ሆነው ባዩት ብለው ይመኙላቸው ነበር። ከመንግስተ ሰማይ የሚወርድላቸው ስልጣን ዓለምን ለመበዝበዝ ሳይሆን ዘረሰብ ለማስተማርና ወደ ተሻለ ደረጃ ለማድረስ እንደሆነ ሁሉም ማውቆ እንዲቀበልም ይፈልጉ ነበር። ሮማውያን በበኩላቸው ያገዛዙ ስልጣናቸውን የሚጠቀሙት አረመኔ ሽፍቶችን አደብ በማስያዝ ሰላምና ፍትህ በማስፈን የርማትና የማጥራት ሥራ ለማካሄድ እንደሆነ በመናገር የርምጃቸውን ትክክለኝነት ለማሳየት ይሞክሩ ነበር። በሮማውያን ኢምፓየር መሰረት ስድና አውሬ የነበሩትን ጀርመኖች እንዲሁም ራሳቸውን ቀለም ይቀቡ የነበሩትን ጋውሎች የዛሬዋ ፈረንሳይ አግኝተው ገላቸውን አጥበው ስለ ሕግ አስተምረው ትንሽ በፍልስፍና ትምህርት ሕሊናቸውን ከፍ ባያደርጉ ኖሮ በቆሻሻና ድንቁርና ውስጥ እንዳሉ ይቀጥሉ ነበር። ከክርስቶስ ልደት በፊት በሶስተኛው ዓመተ ዓለም የነበረው የሙሪያን ኢምፓየር የቡድሃን ትምህርት ድርቁርቁርና ድንቁና ወዳለበት ወደማይታወቅበት ዓለም ለማሰራጨት ተልእኮ ወስዶ ነበር። የሙስሊም ከሊፋዎች የነቢዩ ራእይን ለማስፋፋት ከተቻለ በሰላም ካልሆነም በሰይፍ እንዲሆን መለኮታዊ ሥልጣን ተሰጥቷቸው ነበር። የስፔን ፖርቱጋል ኢምፓየር የኢንዲስና በአሜሪካ የመጡ ሀብትና ጸጋ ፍለጋ ሳይሆን ሕዝቦችን ወደ እውነተኛው እምነት ለመለወጥ እንደሆነ አመልክተዋል። የብሪታንያ መንታ ወንጌላት ማለትም ሊብራሊዝምና የንግድ ለማስፋፋት ፀሐይ በብሪታንያ ትጠልቅም እስኪባል ድረስ ዘመቻ ነበር። ሶቪየቶች ከካፒታሊዝም ወደ ተምኔታዊ የወዛደር ሥርዓት ነገር ግን አምባገነናዊ ለሚደረገው ታሪካዊ ጉዞ ታጥቀው የመሥራት ግዴታ እንዳለባቸው ተሰምቷቸው ነበር። ዛሬ ላይ አብዛኞቹ አሜሪካውያን መንግሥታቸው በሦስተኛው ዓለም የሚኖሩ ሀገራት ከዲሞክራሲና ሰብአዊ መብቶች ተጠቃሚ እንዲሆኑ የሞራል ግዴታ አለበት ብለው ያምናሉ። እነኚህ መብቶች አስፈላጊ ከሆነ በሚያሳይልና በF-16 ተዋጊ ጀቶች ጭምር መከበር አለባቸው ብለው በጽኑ ያምናሉ። በኢምፓየሮች ይስፋፋ የነበረው ባህላዊ ሐሳብ ይፈልቁ የነበሩት ከገዢው ልሂቃን ብቻም አልነበረም። የኢምፔሪያል ራእይ አካታችና ሁሉን አቀፍ ዝንባሌ ስለነበረው የኢምፔሪያል ልሂቃን ሐሳቦችን፣ ወጎችንና ባህሎችን ከሌሎች ጠቃሚ ነው ካሉት ደስ ያላቸው ቦታ በማምጣት ያላምዱ ነበር። አንድ አይነት ባህል ላይ ችክ ከማለት ይልቅ ይህ ለነርሱ በአንጻራዊነት ቀላል ነበር። አንዳንድ ነገሥታት ባህላቸውን በዚህ መንገድ ለማንጻት መሠረታችን ነበር ወዳሉት ጥንት ለመመለስ ፍላጎትም ነበራቸው። ይሁን እንጂ አብዛኞቹ ኢምፓየሮች ይህንን ከማድረግ ይልቅ የሚገዙትን ማኅበረሰብ ባህሎችን በማዳቀል ወደ ተሻለ ስልጣኔ አምርተዋል። አብዛኛው የግሪክ ኢምፓየር ባህል የሮማዊ ኢምፓየርን ባህል ሆኖ ቀጥሏል። የሮማውያንም ወደ ግሪክ ሄዷል። የአባሲድ ኢምፓየር ባህል ከፋርስ፣ ከግሪክ፣ ከአረብ የተውጣጣም ነበር። የሞንጎል ኢምፓየር ደግሞ ሙሉ ለሙሉ ከቻይና የተቀዳ ነበር። የአሜሪካ ኢምፔሪያል ደግሞ የኬንያ ደም ያለው ፕሬዝዳንትን መርጦ መሪው የሚወደውን ሳውረንስ ኦፍ አረቢያን ፊልም እያየ በዚያውም የጣሊያን ፒዛ እየበላ በዚያውም በብሪታንያን የተሠራ በቱርክ ላይ የተነሳው የአረቦች አመፅ የሚል ዘጋቢ ፊልምን ይመለከታል። የተደበላለቀ ባህል መቀበል ለቀደምቶች ቀላል አልነበረው። ይህ ሁኔታ ለመጥፋታቸው አንዱ ምክንያትም ነው። የኢምፓየሮች ስልጣኔ በወረራ የሚይዟቸው ሕዝቦች ጠቃሚ የሚባል ብዙ ባህሎችን ሊያግበሰብሱም ችሏል። ይሁን እንጂ በዚህ መልክ የተደቀለ አዲስ ባህል መልሶ ለአብዛኞቹ ባዕድ የሚባል ሆኗል።
አዳዲስ ባህሎችን ለመቀበል ውህደት መፈጸም ምንጊዜም የመናጋትና የስሜት ቀውስ የሚፈጥር ነው። ሂደቱ ለአብዛኞቹ መራራ የሚባል ነው። የተለመደና ተወዳጅ የሆኑን የአካባቢ ባህልና ወግ መተው ቀላል አይደለም። አዲስ ባህሎችና ወጎችን መረዳት መላመድና መቀበልም የዚህኑ ያክል አስቸጋሪ ነው። ከሁሉ የሚከፋው ግን ተገዦች የንጉሠ ነገሥታትን ባህል በተሳካ ሁኔታ ተቀብለው ከተላመዱ በኋላ ቢሆን በገዢዎች ዘንድ የእኛ ናቸው ለመባል 10 ዓመታት ምናልባትም 100 ዓመታት ሊወስድ መቻሉ ነው። በዚህ የተነሳ ከገዢው ወረራ ጀምሮ እኛው ናቸው የእኛው ናቸው ብለው እስኪቀበሏቸው ድረስ ያለው ጊዜ ትውልዶች የጎዳና ተዳዳሪ ያክል ባለቤት አልባና የተተዉም ነበሩ። እነኚህ ሕዝቦች ተወዳጅ የነበረውን የራሳቸውን ባህል አጥተዋል። ያህል በቃ ብሎ ደግሞ በኢምፓየሩ ዓለም ውስጥ እኩል ቦታ እንዲያገኙ አይፈቀድላቸውም። ይህም አልበቃ ብሎ ተዳቅሎ የሚገኘው አዲስ ባህል ራሱ እንደ ጨካኝ ሽፍቶች ይመለከታቸዋል። ባርቤሪያን እያለም ይጠራቸዋል። ኑማንቲያን ከወደቀች 100 ዓመት በኋላ ሕይወት በአይቤሪያን ዘንድ ምን ይመስል ይሆን ብለን በአይነ ህሊናችን እንሳል። አንድ ሰው የትውልድ ቋንቋ በሆነው የሴልቲክ ቋንቋ ከወላጆቹ ጋር ይነጋገራል። ላቲንንም ለየት ባለ ቅላጼ በማይታማ ደረጃ ይናገራል። ምክንያቱም ሥራውን ለማከናወንም ሆነ ከባለሥልጣናቱ ጋር ጉዳዮቹን ለማስኬድ ያስፈልገዋልና። ሚስቱም የተለያዩ ጌጦችን በመጠቀም ቤቱን እንድታስውብ ይፈቅድላት ይሆናል። ነገር ግን እንደ ማንኛውም የሴልቲክ ልማድ ጌጣጌጥ ኮተቶችን ሰብስባ እንዲያ በማድረጓ ብዙ ምቾት ላይሰማው ይችላል። እንዲያውም እንደ ሮማን ገዢ ባልቴት የእርሱም ሚስት ንጹሕና ቀለል ያለውን አለባበስና አጋጌጥ ብትለምድለት የበለጠ ይመኝ ይሆናል። ራሱም ቢሆን ስፌት ሳይኖረው የተሰራ የሮማውያን እጀ ጠባብ ነው የሚለብሰው። ምስጋና ስኬት ላመጣለት የከብት ንግድ እንዲሁም ጠለቅ ላለው የሮማን ንግድ ሕግ እውቀቱ ይሁንና እንደ ሮማውያኖች ያለም ቪላ ቤት መስራት ችሏል። ከዚህ በተጨማሪም በቨርጅል ጆርጂክስን 3ኛ መጽሐፍ በቃሉ ሳይቀር የሚቀኝ ቢሆን ሮማውያን እስካሁን የሚያዩት እንደ ከፊል ሽፍታ ወይም ባርቤሪያን ነው። በመሆኑም የመንግሥት ቅጥር ሥራ መቼም ቢሆን እንደማያገኝ፣ ሌላው ይቅርና በአምፊ ቲያትር ስፍራ ጥሩ መቀመጫ እንደማይሰጠው በተስፋ መቁረጥ ስሜት ውስጥ ሆኖ ይገነዘባል። በ19ኛው ክፍለ ዘመን መባቻ ላይ አብዛኞቹ የተማሩ ህንዳውያን ከብሪታንያ ጌቶቻቸው ተመሳሳይ የሚባል ትምህርት ደረጃ ላይ ነበሩ። በተለይ አንድ ታዋቂ ታሪክ ሁኔታውን የበለጠ ያስረዳናል። የእንግሊዘኛ ቋንቋ መግቢያ መውጫውን ጠንቅቆ ስለሚያውቅ ለብዙ ነገሮች ጥማት ስለነበረው ስለ ምዕራባውያን የአደናነስ ስልት ትምህርት እየወሰደ እንዲሁም በሹካና ማንኪያ ሳይቀር የመመገብ ወጉን ያየ ተብሎ በስፋት ይጠቀሳል። ይህ ሰው እነኚህን ክህሎቶችና ስነ ምግባሮቹን ታጥቆ ነው ወደ እንግሊዝ ያቀናው። በዚያው በለንደን ዩኒቨርሲቲ ኮሌጅ የሕግ ትምህርትን አጠናቀቀ። በመቀጠል እውቅና የተሰጠው ጠበቃም ሆነ። ይሁንና ይህ ወጣት የሕግ አዋቂ በሱፍና ከረባት ደምቆ እያለ በብሪታንያ ቅኝ ግዛት ስር በነበረችው ደቡብ አፍሪካ በሦስተኛ ማዕረግ ጥቁሮችና ሌሎች ባለቀለም ሕዝቦች መቀመጥ ሲገባ ለምን በአንደኛ ማዕረግ ላይ ተሳፈርክ ተብሎ ከባቡር ላይ ተወርውሯል። ይህ ሰው ሞሃንዳስ ካራማቻንድ ጋንዲ ነበር። ከባዕድ ባህሎች ጋር የመዋሃድና የመላመድ ሂደት በአንዳንድ ሁኔታዎች ነባር ከሚባሉት ሊቃኖች በአዲስ መጤዎች መካከል የነበረውን ገደብ በድንገት ሰብሯል። ተገዢዎች ኢምፓየሮችን እንደ ባዕድ ወራሪያን ሳያዩ
ወራሪዎችም በአንጻሩ ተገዢዎችን ልክ እንደራሳቸው በማየት ተቀበሏቸዋል። በዚህ ሁኔታ ወራሪዎች ተወራሪዎችን እነርሱ ከማለት ይልቅ በአንድ ላይ እኛ ብለዋቸዋል። ከብዙ መቶ ዓመታት የኢምፓየር አገዛዝ በኋላ ሁሉም የሮማ ተገዢዎች የሮማን ዜግነት ክብር እንዲያገኙ ተደርጓል። በዚህ መሰረት ሮማውያን ያልነበሩ ሰዎች በሮማን ጦሮችና ምክር ቤት ሳይቀር ከፍተኛ የሚባሉ ስልጣኖች መያዝም ችለዋል። ከክርስቶስ ልደት በኋላ በ48 ንጉሠ ነገሥት ክላውዲየስ ጋሊክ ፈረንሳውያን የነበሩ ታዛቢዎችን በምክር ቤቱ እንዲዳደሙ አድርጓል። በንግግሩ በባህል ወግና ልማድ እንዲሁም በጋብቻ የተሳሰረን ብሎ መቀበሉን አመልክቷል። ነገር ግን ጀናና የነበሩት የምክር ቤቱ አባላት የቀደምት ጠላቶቻችንን እንዴት ወደ ሮማን ፖለቲካ ልብ ውስጥ ታስገባለ ብለው ተቃውመውታል። ክላውዲየስም አንድ ምቾት የማይሰጣቸውን እውነታ አስታውሷቸዋል። የአብዛኞቹ የምክር ቤት አባላት ቤተሰቦች በአንድ ወቅት የሮማንን ኢምፓየር ከሚፋለሙ የጣሊያን ነገዶች የመጡ እንደነበርና የሮማን ዜግነት ክብር ዘግይተው ያገኙ እንደነበር በመንገር እንደውም የራሱን ቤተሰብ ቢሆን ከሳቢን ዘር ሐረግ የሚመዘዝ እንደሆነ ነግሯቸዋል። ከክርስቶስ ልደት በኋላ በሁለተኛው ክፍለ ዘመን ሮም ተመርታ የነበረው ትውልዳቸው አይቤሪ በነበረ ንጉሠ ነገሥት ነው። በመሆኑም እነኚህ ነገሥታት ቢያንስ በደም ሥራቸው ውስጥ የተወሰነ የአይቤሪ ደም ነበረባቸው። የትራጃን፣ አድሪያን፣ አንቶኒኒየስ፣ ፒየስ እና ማርኮስ ኦሬሊየስ በአጠቃላይ ወርቃማ የሚባሉ የኢምፓየሩ ዘመናት ነበሩ። ከዚያ በኋላ ነገዳዊ የሆኑ ግንቦች በሙሉ መፈራረስ ችለዋል። ንጉሠ ነገሥቱ ሴፒቲሚየስ ሴቫረስ ከ193 እስከ 211 የዘር ሐረጉ ከሊቢያ የፑኒክ ቤተሰብ የሚመዘዝ ነበር። ኤላጋበስ ከ218 እስከ 22 በሶሪያ የንጉሠ ነገሥት ፊሊፕ ደግሞ ከ244 እስከ 9 በቅጽል ስሙ ሳይቀር አረቡ ፊሊፕ ተብሎ ነው የሚታወቀው። የኢምፓየሩ አዲስ ነዋሪዎች የሮማውያኑ ኢምፓየር ባህል በደስታ በመቀበል ኢምፓየሩ ከወደቀ ዘመናት እንደውም ሺህ ዓመታት በኋላ እንኳን የኢምፓየሩን ቋንቋ መናገር በክርስትና ኢምፓየሩ ራሱ አምልኮ የወረሰው ሴቫቲን ከተባለው አውራጃ ነው አምላክ ማምለክና በኢምፓየሩ ሕግጋት መኖርን ቀጥለዋል። ተመሳሳይ የሆነ ሂደት በአረብ ኢምፓየርም ታይቷል። ኢምፓየሩ በ7ኛው ክፍለ ዘመን መካከል ላይ ሲመሰረት ገዢ በሆኑት የአረብ ሙስሊም ሊቃንና ተገዢ በነበሩት ነገር ግን አረብም ሆነ ሙስሊም ባልነበሩት ግብፃውያን፣ ሶርያውያን፣ ኢራናውያን፣ በርበሮች መካከል ግልጽ በሆነ ልዩነት ላይ ተመስርቶ ነበር። በቀጣይም አብዛኛዎቹ ተገዢዎች ቀስ በቀስ የእስልምናን እምነት የአረቢያ ቋንቋና ዲቃላ የሆነውን የኢምፓየሩን ባህል መቀበል ጀመሩ። የቀደምት ወይም የአሮጌዎቹ አረቦች ሊቃን በዚህ ሁኔታ ልዩ የሆነውን ማንነቱን ሊያጣ ይችላል ብለው በመስጋታቸው ሂደቱን በአይነ ቁራኛ ተመለከቱት። አምልኳቸውን በዚህ መንገድ የቀየሩት ተገዢዎችም በእስልምናው ዓለምና በኢምፓየር ውስጥ እኩል ስፍራ እንዲሰጣቸው ማመጽ ጀመሩ። ሂደቱ ተሳክቶላቸውም ግብፃውያን፣ ሶርያውያንም ሜሶፖታውያንም እንደ አረብ መታየታቸው እየጨመረ መጣ። አረቦችም ከአረቢያ የመጡ ዋና ዋናዎቹ ቀደምቶች ሆኑ። በግብፅና ሶርያ እምነታቸው ወደ እስልምና የለወጡ ሕዝቦች አረብ ባልሆኑት ሙስሊሞች በተለይ ኢራኖች፣ ቱርኮችና በርበሮች እየተዋጡ መምጣት ጀመሩ። የአረብ ኢምፔሪያል ፕሮጀክት ትልቁ ስኬት የፈጠሩት የኢምፔሪያል ባህል አረብ ባልሆኑ ሕዝቦች ሳይቀር በሙሉ ልብ ተቀባይነት እያገኘ መምጣቱ ነው።
በተጨማሪ ይህንን ማንነት ይዞ በማቆየት በማዳበርና የበለጠ እንዲስፋፋ በማድረግ አልፎ ተርፎም ኢምፓየሩ ውድቀት ባጋጠመውና አረቦች እንደ አንድ ነገድ ወይም ቡድን ተጽዕኖአቸውን ባጡ ወቅት ሳይቀር መቀጠል መቻሉ ነው። በቻይና የነበረው የኢምፔሪያል ፕሮጀክት ደግሞ ከዚህም በላይ ፍሬያማ ነበር። ከ2000 ዓመታት በላይ ሽፍቶች ወይም ባርቤሪያን ተብለው ስም የተሰጣቸው የተለያዩ ነገዶችና የባህል ቡድኖች በተሳካ ሁኔታ በመሰባሰብና ወደ ቻይና ኢምፓየር በመጠቃለል የቻይና ሃን እንዲህ ተብለው የተሰየሙት ቻይናን ከክርስቶስ ልደት በፊት በ206 እስከ ክርስቶስ ልደት በኋላ 220 ድረስ በመራው የሃን ኢምፓየር ነው መባል ችሏል። የቻይና ኢምፓየር ድል ልዩ የሚያደርገው እስካሁን ህይወት ያለውና የሚወራጭ መሆኑ ነው። በርግጥ እንደ ቲቤትና ጂ ንንጂያንግ ካሉት አካባቢዎች ውጪ እንደ ኢምፓየር አለ ብሎ ለመቁጠር አስቸጋሪ ቢሆንም ከ90% በላይ የሚሆኑት የቻይና ህዝቦች ራሳቸውን ሃን ብለው የሚቆጥሩ ሲሆን በሌላ ዓይን ሃን ናቸው ተብሎ ይታያሉ። ባለፉት ጥቂት አስርተ ዓመታት ከቅኝ ግዛት የመላቀቅ ክንውኖች በተመሳሳይ መንገድ መረዳት እንችላለን። የዘመናዊ ዓለም አውሮፓውያን አብዛኛውን የዓለም ክፍል በቅኝ ሲይዙ ለሰው ልጅ የሚጠቅምና የላቀ የሚሉትን የምዕራባውያን ባህል ለማስፋፋት በሚል የተደበቀ የቅብ ማንነት ነው። በዚህ በጣም ስኬታማ ከመሆናቸው የተነሳ በቢሊየን የሚቆጠሩ ህዝቦች ቀስ በቀስ አብዛኛው የሚባለውን የባህሉን ክፍል ለመውረስ በቅተዋል። ህንዳውያን፣ አፍሪካውያን፣ አረቦች፣ ቻይናውያን፣ ሞሪሶች፣ ፈረንሳውያን፣ እንግሊዝ እና ስፓኒሽ ተምረዋል። በሰብአዊ መብቶች መኖር ማመን ጀምረዋል። ራስን በራስ ለማስተዳደር የአርነት መርሆች እንዲሁ በተጨማሪም የምዕራባውያን ርዕዮት የሆኑትን ሊብራሊዝም፣ ካፒታሊዝም፣ ኮሚኒዝም፣ ፌሚኒዝም፣ ናሽናሊዝም ተቀብለው ማጽደቅም ጀምረዋል። በ20ኛው መቶ ክፍለ ዘመን የምዕራባውያን እሴቶችን የተቀበሉ አካባቢያዊ ቡድኖች እሴቶቹን መሰረት በማድረግ ከአውሮፓውያኑ ጋር እኩል ይገባናል በማለት ያነሱትን መፈክር ማሳካትም ችለዋል። አብዛኞቹ የጸረ ቅኝ ግዛት ትግሎች ዋነኛ መፈክራቸው የነበረው ራስን በራስ ማስተዳደር፣ ሶሻሊዝምና የሰብአዊ መብቶች የሚል ነበር። እነኚህ ሁሉ ደግሞ የራሳቸው የምዕራባውያን እሴቶች ነበሩ። ልክ ግብጻውያን፣ ኢራናውያንና ቱርኮች ከቀደምት አረብ ወራሪዎች የኢምፔሪያል ባህልን ተውሰው እንዳላመዱት የዛሬዎቹም ህንዳውያን፣ ቻይናውያን፣ አፍሪካውያን የቀደሙ ምዕራባውያን ጌቶቻቸውን የኢምፔሪያል ባህል አብዛኛውን ተቀብለዋል። በራሳቸው መንገድ ጠርበውና ከርክመው የራሳቸው ባህል እንዲሆን አድርገዋል። ታሪክን በሁለት ጎራ ከፍሎ በጠራ ሁኔታ ጥሩ ሰዎችና መጥፎ ሰዎች ማለት እንዲሁም ሁሉንም ኢምፓየሮች ደግሞ ከመጥፎ ሰዎች ጎራ ማድረግ የተለመደ ነው። አብዛኞቹ ኢምፓየሮች የተመሰረቱት በደም ሲሆን ያገዛዛቸው ህልውና ቀጣይነት ይረጋገጥ የነበረው በጭቆናና ጦርነት ነው። ይህም ሆኖ ዛሬ ላይ ያሉ አብዛኞቹ ባህሎች በኢምፓየር ውርስ ላይ የተመሰረቱ ናቸው። ኢምፓየር ሲባል በሙሉ መጥፎ ነው የሚል ፍቺ ከተሰጠው ድምዳሜው ስለኛ ሰዎች ምን ይላል ነው ጥያቄው። የሰው ልጆችን ባህል በአጠቃላይ ከኢምፔሪያሊዝም ለማጽዳት የሚደረጉ አስተሳሰቦችና የፖለቲካ እንቅስቃሴዎች ዛሬም ድረስ አሉ። እንደ ሐሳባቸው ከሆነ ያለፈውን ትቶ ከዚህ በኋላ የሚመጣውን የነጻነት ወነተኛ ስልጣኔና በኃጢአት መርከስ የሌለበት ዓለምን ተመኝተዋል። ነገር ግን እነኚህ ሐሳቦች አማለውን
ብንቀበላቸው መንኳ የዋህ የሚያሰኙ ናቸው። ምክንያቱም የሰዎችን ግርድፍ ብሔርተኝነትና ግትርነት አለባብሶ ማለፍ ይሆንብናል። ምናልባትም ታሪክ መመዝገብ ሲጀመር ብቅ ያሉ ጥንታዊ ባህሎችን ያልበረዙ ያልተነኩና ያልተበረዙ ያልተነኩና ያረከሱ ብሎ እንደ ምሳሌ መውሰድ ይቻል ይሆን ይሆናል። ነገር ግን ከዚያ በኋላ የመጡት ባህሎችና አሁን ላይ በመድራችን ያሉ ማናቸውም ባህሎች ከመበረዝ ያመለጡ አይደሉም፣ አያመጡም። ሁሉም የሰው ልጅ ባህሎች ቢያንስ የሆነ ያክል የኢምፓየሮችን ውርስና ስልጣኔ ውጤቶች ናቸው። በመሆኑ ማንኛውም ምሁራዊ ወይም ፖለቲካዊ ቀዶ ጥገና የኢምፔሪያል ውርሶች ነጥሎ ህመሙ ያለበትን ሰው ላይገድል ወይም ሳይገድል ቆርጦ ሊያወጣ አይችልም። ለምሳሌ በዛሬዋ ነጻ የህንድ ሪፐብሊክ በብሪታንያ ራጅ መካከል ያለውን የፍቅር ጸብ ግንኙነት እናስብ። ብሪታንያ በህንድ ያካሄደችው ወረራና ድል የብዙ ሚሊዮን ህንዳውያንን ህይወት ቀጥፏል፣ ገሏል። በመቶ ሚሊዮን በሚቆጠሩ ቀሪዎቹ ላይ ደግሞ ይህ ነው የማይባል ውርደትና ብዝበዛን አስከትሏል። ይሁን እንጂ አብዛኞቹ ህንዳውያን የምዕራባውያን ከሚባሉት እንደ ራስን በራስ ማስተዳደር፣ ሰብአዊ መብቶች ያሉ ሐሳቦችን በደስታ በመቀበል ወርሰዋቸዋል። ነገር ግን ህንዳውያን እነኚህን እሴቶች መሰረት በማድረግ ከብሪታንያዎቹ እኩል መብታቸው እንዲከበርላቸው አለበለዚያ ራስን በራስ የማስተዳደር መብታቸው እንዲጎናጸፉ በጠየቁ ጊዜ ብሪታንያኖች የራሳቸው እሴቶችን በቃላቸው መሰረት ያለማክበራቸው ህንዳውያንን አስደንግጧል። የዛሬዋ ህንድ የብሪታንያ ኢምፓየር ልጅ ነች። ብሪቴኖች የከፊል አህጉሪቱን ነዋሪዎች ገድለዋል፣ አቁስለዋል፣ እንዲሰደዱ አድርገዋል። ነገር ግን ደግሞ እርስ በርስ ይዋጉ የነበሩትን ከፊል መንግስታት፣ ነገዶችና አስተዳዳሪዎች በአንድ ጥላ ስር እንዲተሳሰሩና እንዲተባበሩ አድርገዋቸዋል። ይህን ተከትሎ የጋራ ንቃተ ህሊና በመፍጠር ከሞላ ጎደል በሚባል ደረጃም ቢሆን በአንድ የፖለቲካ ጥላ ስር በመሆን ብሔራዊ ስሜትና አገር እንዲኖር አስችሏል። በዚህ መሰረት የህንድን የህግ ስርዓት መሰረት ጥለዋል፣ አስተዳደራዊ መዋቅሮችን ዘርግተዋል፣ ለኢኮኖሚ ውህደት ወሳኝ ሚና የነበራቸውን የባቡር መስመሮች ዘርግተዋል። የአሁኗ ነጻ ህንድ የምዕራባውያንን የዲሞክራሲ ስርዓት በመውረስ መንግስቷን በብሪታንያ አምሳል ፈጥራለች። እንግሊዝኛ ከፊል አህጉሩ ብሔራዊ ቋንቋ በመሆን የአገሬው ተወላጆች ሂንዱ፣ ታሚልና ማላያላማ የሚግባቡበት የጋራ ቋንቋ ሆኗል። ህንዳውያን ታዋቂ የክሪኬት ተጫዋችና የሻይ ጠጪ ናቸው። ነገር ግን ሁለቱም ጨዋታውም ሆነ ሻዩ ህንዳውያን የፈጠሯቸው እስኪመስሉ ድረስ የብሪታንያ ውርሶች ናቸው። እስከ 19ኛው ክፍለ ዘመን አጋማሽ ድረስ በህንድ ለንግድ የዋለ የሻይ እርሻ ልማት አልነበረም። ለመጀመሪያ ጊዜ የተዋወቀው በብሪታንያው ኢስት ኢንዲያ ኩባንያ ነው። የሻይ መጠጣት ባህልን በከፊል አህጉሩ በሙሉ ያስፋፉት ጅንን የእንግሊዝ አባወራዎች ናቸው። ዛሬ ላይ በህንድ ህዝብ ውስጥ ይካሄድ ቢባል ስንቶቹ ዲሞክራሲን፣ እንግሊዘኛ ቋንቋን፣ የባቡር መስመሮቹን፣ የህግ ስርዓትን፣ የክሪኬት ጨዋታን፣ ሻይ መጠጣትን የኢምፔሪያል ውርሶች ናቸው መወገድ አለባቸው ብለው ድምፅ ይሰጣሉ? ሰጡ እንበል። ጉዳዩ በህዝብ ምርጫ ውሳኔ እንዲያገኝ ቀድሞኑ ጥሪውን ማድረግ ለቀደምት ጌቶቻቸው ባለ ዕዳ መሆናቸውን አያሳይምን? ምናልባትም ጨካኝ የነበሩትን ኢምፓየሮች ውርስ ሙሉ በሙሉ እናጥፋ ብንልና ከዚያ ቀደም የነበረውን ጥንታዊና ያልተበረዘ የምንለውን ባህል ለመመለስ ተስፋ ብናደርግ መልሰን የምናርፈው ከዚህኛው ያልተሻለ ጥንታዊ ጨካኝ ኢምፓየር ጋር ነው። የህንዳውያን ባህል በብሪታንያ ራጅ ክብሩን አጥቷልና መመለስ አለበት ብለው የሚቆጩ ህንዳውያን ወደ ኋላ ሄደው የሚያገኙት የሙግሃል ኢምፓየር የደልሂ ሱልጣን ገዢ ውርስ ነው።
ማንን ያውም የህንድ ቀደምት ያልተበረዘ ባህል ባህል ከሆኑ የሙስሊም ኢምፓየር ለማዳን ሙከራ አደርጋለሁ የሚል ሄዶ የሚያርፈው የጉብታ ኢምፓየር የኩሻን ኢምፓየር የሙሪያ ኢምፓየር ውርስ ጋር አንድ አክራሪ የሚባል የሂንዱ ብሔርተኛ በብሪታንያ ወራሪዎች የተገነቡ ህንፃዎችን ለምሳሌ እንደዋናው የሙምባይ ባቡር ጣቢያ ያሉትን በሙሉ አፈርሳለሁ ቢሎ ቢነሳ በሙስሊም ወራሪዎች የተሰሩትን እንደ ታጅ ማህል ያሉትንም ምን ያደርጋቸዋል? ማንም ሰው እንዲህ ያሉ የባህል ውርሶች ጥያቄዎች እንዴት ተደርገው መመለስ እንዳለባቸው በፍጹም አያውቅም። የትኛውንም መንገድ እንምረጥ በመጀመሪያ የሁኔታውን ግራ አጋቢነት ውስብስብነት እውቅና ልንሰጠው ይገባል። ያለፈ ታሪክን ወደ ጥሩ ሰዎች እና መጥፎ ሰዎች ብሎ መክፈል ወዴትም እንደማይወስድ ነገር ግን በአንድ ወቅት የተከየደበት መሆኑን እንገነዘባለን። በእርግጠኛ ሰዎች የመጥፎ ሰዎችን ፈለግ የመከተል አዝማሚያ እንዳለን ለማመን ፍቃደኝነቱ ካለን ማለት ነው። ከክርስቶስ ልደት በፊት 200 ዓመታት ጀምሮ አብዛኞቹ ህዝቦች ይኖሩት በኢምፓየር ጥላ ስር ነው። እናልባትም ለወደፊቱም አብዛኞቹ ህዝቦች በአንድ ኢምፓየር ውስጥ ተጠቃለው መኖራቸው የማይቀርም ይመስላል። ነገር ግን የአሁኑ ኢምፓየር መስረታ የምሩን ዓለም አቀፋይ ይሆናል። መላው ዓለም የሚገዛ ዓለም አቀፋይ የኢምፔሪያል ራይ ምናልባትም ዛሬ ላይ እውነነቱ የተቃረበና የማይቀር ሊሆንም ይችላል። 21ኛው ክፍለ ዘመን እየተገለጠ እንዳለው ከሆነ በርተኝነት መሰረቱን ይያጣል። ቁጥራቸው እጅግ እየጨመረ ያሉ ሰዎች የየትኛውም ዜጋ አባል ከመሆን ይልቅ ሁሉም የሰው ልጆች የፖለቲካ ስልጣን ምንጭ እንደሆኑ ያምናሉ። በተጨማሪም የሰው ልጆችን ሰብአዊ መብትና አጠቃላይ የሰው ዘር ፍላጎቶችን የሚያስጠብቅ አስተሳሰብ ፖለቲካውን የሚመራ ብርሃን መሆን እንዳለበትም ያምናሉ። ይህ ከሆነ ወደ 200 የሚጠጉ ራሳቸውን የቻሉ ነጻ ግዛቶች መኖር የሰው ልጅ ከመርዳት ይልቅ እንቅፋትነቱ የበረታ መሆኑ በግልጽ የሚታይ ይሆናል። ሲዲናይ ኢንዶኔዥያዊና ናይጄሪያዊ አንድ አይነት ሰብአዊ መብት የሚያስፈልጋቸውና የሚገባቸው ከሆነ አንድ ዓለም አቀፋዊ መንግስት ቢያስተዳድራቸው ቀላልና የተሻለ አይሆንም? ጥያቄ ነው። መሰረታዊ የሆኑ ዓለም አቀፋዊ ችግሮች ማለት የበረዶ ግግር እየቀለጠ መምጣት፣ ራሳቸውን በብቃት ለሚያስተዳድሩ ያደጉ አገሮች ነጻ ህዝቦች ሳይቀር ከፍተኛ ስጋት ነው። ማንኛውም ሉዓላዊ አገር የዓለም ሙቀት መጨመር ችግርና በራሱ ብቻ ሊፈታ አይችልም። ከመንግስተ ሰማያት ለቻይናውያን የተሰጠው ስልጣን አደራ የሰዎችን ችግር ለመፍታት ነበር። በአንጻሩ ዘመናዊ የመንግስተ ሰማያት ስልጣን በሰዎች የሚሰጥ ሲሆን የሰጠው ደግሞ እንደ ኦዞን ንብር ንጣፍ መሸንቆርና የግሪን ሃውስ ጋዞች ክምችት ላሉት የመንግስተ ሰማያት ችግሮች መፍቻ ነው። በዚህ መሰረት የዓለም ኢምፓየር መለያ ቀለም አረንጓዴ መሆኑ የሚቀራ አይመስልም። ዓለም በፖለቲካ አንጻር ሲታይ አሁንም ቢሆን የተከፋፈለ ነው። ነገር ግን ግዛቶች ጠቃሚነታቸው ያን ያክል ስፍራን እየያዘ አይደለም፣ ወይም ደግሞ ስፍራቸውን እያጡ ነው። አንድም ሀገር ለብቻው ተነጥሮ አንድ ኢኮኖሚ አጀንዳን ቀርጾ ማስፈጸም የማይችልበት ደረጃ ላይ ተደርሷል። ባሰኘው ጊዜ ጦርነት አውጆ አንድን ሀገር መውጋት አይችልም። ሌላ ቀርቶ አንድ መንግስት በራሱ ውስጣዊ ጉዳዮች ላይ እንኳን እንደዚህ ነው የምፈልገው ብሎ የፈለገውን ነገር ማድረግ አይችልም። ሀገራት ለዓለም አቀፍ ገበያ ፍጹም ክፍት እየሆኑ መጥተዋል። መንግስታዊ ያልሆኑ ድርጅቶችና ዓለም አቀፍ ኩባንያዎችም እንዲሁ። ሌላው ቀርቶ ለዓለም አቀፍ አስተያየትና ቁጥጥር እንዲሁም ለዓለም አቀፍ ፍርድ ስርዓት ክፍት የሆኑ መጥተዋል። አገራት ዓለም አቀፋዊ የሆኑ መደበኛ የፋይናንስ አሰራር ስርዓቶችን፣ የአካባቢ ጥበቃ ፖሊሲዎችንና የፍትህ አካሄዶችን እንዲከተሉ ግዳጆች ተጥሎባቸዋል። ከሚታሰበው በላይ ሀያል የሆነ የካፒታል የሰው ኃይልና መረጃ ማዕበል ዓለማችንን እየሞረዳትና ወደሚፈለገው ቅርጽ
ياسي هزاتي كنيا نجرجن يهولو هدكت يتكايد يالوب يا غراتن دمبر ناس تايد كجمت وست سايقبان عينات جنسر يتموردنا كرس إياز يالو علما كفاية إمپاير يمي مراو يهنو بمي بال آغر ويم نگر دايدل مريو چون اندو رومان إمپاير هبرا بيراوي ليك آنوش ناجو ارس برسو تاك ورينتو يالو يگارا بونا بحلو جفلاغو تي مسل بمالا عالم يالو سرافت عريوش ندفعو جوش ما اندسوش يوكو بحلم يوشنا مهوران تبك وچننا سراس كي عجوج امپايرو نندي کلاكلو تري تدر گولا جوال لامپايرو تري ملاش لمستد وين ما گرينا هزوي ولو وطامان ينت لمكوم كوچ ولو مرچاون ما سلاسل اللبا جو يون انجي هوني تاو افزان يون امپايرو دمي مرتو يمي تبكرو سابيان يتابيو سو أجر تاريك مرافاس راندن انديان ببن مرافاس راولتن انقتلال لن ملكام كويتا اننا مسجنال لن Thank you.
Thank you.